ጤና ይስጥልኝ አዲስ አበባ ተከታታዮች፣ እንዴት አመሻችሁ? እንዴት ከረማችሁ? በያላችሁበት ሰላም ጤና መኝላችኋለሁ። እንግዲህ እንደተለመደው የተለያዩ መረጃዎች ይዘን መጥተናል። የመጀመሪያው መረጃችን የሚሆነው እንግዲህ አንጋፋው ጋዜጠኛ ልክ እንደ መስፍን ጌታቸው አለምነው ዋሴ ማለት ነው። እንግዲህ ያው መስፍን አርቲስት መስፍን ጌታቸው ባላሰብነው መንገድ አምልጦናል። ነገር ግን አለምነው ዋሴ በፈጣሪ እርዳታ ለጥቂት ተርፏል። ኮሮና ይዞት ነበር። እዚህ ምስሉ ላይ እንደምታዩት አለምነው ዋሴ እንግዲህ የሚቀጥለውን መልእክት አስተላልፏል። እንደዚህ ይላል፣ እንደምን አደራችሁ? እኔ ደህና ነኝ። ሐኪሞች ከመጡ በኋላ ለውጥ ያርኪ ነው ብለውኛል። ሰኞና ማክሰኞ የሚቀጥለው ሰኞና ማክሰኞ ማለት ነው ቤት ትገባለህ የሚል የቅዳሜ መልካም ዜና ሰጥተውኛል ብሏል። እንግዲህ ዛሬ በሰይፉ ቅዳሜ ምሽት ትልቅ ዜና ነበረ፣ የአለምነው ዋሴ በኮሮና መያዝ። እንደዚሁም ደግሞ ያው ትንሽ ኦቨርዌይትም ስለሆነ ወፈርም ስለሚል በጣም በሽታው አጥቆት ነበረ። ነገር ግን በፈጣሪ ፍቃድ አሁን ከኦክሲጅን እንደተላቀቀ ተናግሯል። ከደን ወጥቻለሁ፣ አውት ኦፍ ውድስ ኦልሬዲ ፈረንጆች እንደሚሉት በያላችሁበት መልካም ቅዳሜን እመኝላችኋለሁ ብሏል። እንደዚሁም ትንሽ ጥንቃቄ አድርጉ፣ ማክስ አድርጉ፣ ቢያንስ 1 ሜትር ያህል ፈንጠር ብላችሁ ተቀመጡ በማለት ያው አልጋ ላይ ሆኖ ይህን መልእክት አስተላልፏል። እንግዲህ የተለያዩ ወገኖቻችንን በተለይ ደግሞ ታዋቂ ኢትዮጵያውያናችን በዚህ በኮሮና ህመም እያጣን ነበረ። አለምነው ዋሴም እንግዲህ ካለበት የተለያዩ ተያያዥ በሽታዎች እንደ ስኳር ማለት ነው ለጥቂት ነው እንግዲህ በዚህ በሽታ የዳነው። ሁኔታው ተለውጦ ቀኑ አልፎ በአየር ላገኛችሁ ጓጉቻለሁ ብሏል። በጣም ደግሜ እስከማገኛችሁ ጓጉቻለሁ ብሏል። አሁን የሚገኘው እዚህ አዲስ አበባ ጀምሮ እስከ እስራኤል ቤርሻባ፣ ሀይፋ ወገኖች በሙሉ አታስቡ ደህና ነኝ ብሏል አለምነው ዋሴ። እንግዲህ ያው ኮሮና ቢገኝበትም በፈጣሪ እርዳታ እንግዲህ ከሞት አምልጧል ማለት ነው። አለምነው ዋሴ ያው ብዙዎቻችን እንደምናውቀው በጣም ግሩም የሆኑ መረጃዎች የሚያቀብለን አንጋፋ አርቲስት ነው፣ ጋዜጠኛ ነው። እንግዲህ እግዚአብሔር እርቶት እንደነ መስፍን እንደነ አቶ ተስፋዬ ሳይሆን ህይወቱ ተርፏል። እንግዲህ አይዞን በርታ ነው የምንለው። እንዳልከው እንግዲህ ሰኞና ማክሰኞ ደግሞ ደግመ ድምፅህን የምንሰማ ይመስለኛል። አይዞን እንግዲህ ባለህበት መልካም ጤና የምንመኝልሃለን። ወደሚቀጥለው መረጃ ስወስዳችሁ እንግዲህ ለህዳሴ ግድብ የውሃ ሙሌት እንግዲህ ከመደበኛ ዝናብ በተጨማሪ ጠቅላይ ሚኒስትሩ ባለፈው ኢንትሮዲስ ወይ ደግሞ ያስተዋወቁት ይሄ ደመናን የማበልጸግ ቴክኖሎጂ ክላውድ ሲዲንግ የሚባሉ ቴክኖሎጂን በመጠቀም ግድቡ እንደሚሞላ የተለያዩ የኢትዮጵያ ሚዲያዎች ገልጸዋል። የግድቡ ሁለተኛ ዙር የውሃ ሙሌት በተያዘው ዓመት የክረምት ወራት ለማከናወን ዝግጅት እየተደረገ መሆኑ ይታወቃል። የግድቡ ውሃ ሙሌት ለማሳካት ከመደበኛ ዝናብ በተጨማሪ ደመና በማበልጸግ የማዝነብ ቴክኖሎጂን ለመጠቀም እቅድ መያዙን ብሔራዊ ሜትሮሎጂ ኤጀንሲ አስታውቋል። ኤጀንሲው ምክትል ዋና ዳይሬክተር አቶ ክንፈ ኃይለማርያም ለኢዜአ እንደገለጹት በቅርቡ በተጀመረው ደመና የማበልጸግ ቴክኖሎጂ በሀገሪቱ ያሉ 10 የተለያዩ ተቋማት ተሳትፈዋል ብሏል። ደመናን ለማበልጸግ በመጀመሪያ በአካባቢ አየር ውስጥ ለመበልጸግ በቂ የሆነና ደመና መኖር ማረጋገጥ እንደሚገባ የገለጹት አቶ ክንፈ ቴክኖሎጂውን ለተለያዩ ሀገራዊ ጥቅሞች መዋል ይቻላል ብለዋል። በመሆኑም ኤጀንሲው ደመናውን ለማበልጸግ ከመቼውም በጊዜ በላይ ከመተንበይ ባለፈ ከበለጸገ በኋላ የተገኘውን የዝናብ መጠን ጭማሪ ይገመግማል ብለዋል። ስለዚህ አዲሱ ሬኔሳንስ ዳማችንን እንግዲህ ትልቁን ግድባችንን ለመሙላት የክላውድ ሲዲንግ ቴክኖሎጂ እንደሚጠቀም የኢትዮጵያ ሜትሮሎጂ አስታውቆናል ማለት ነው። ይህ መልካም ዜና ነው። እንግዲህ ያው ያ ማለት ሰኔንና ሐምሌን ነሐሴን ላንጠብቅ እንችላለን።
ከሐምሌ ነሐሴ ከመድረሱ በፊት ቀደም ብለን እንደባለፈው ግድቡ ሞልተን እንግዲህ ወደ ስራ መንገባበት ጊዜ በጣም ቅርብ ነው ብለን እናስባለን። ይሄ በጣም መልካም ዜና ነው። አጼዎቹ ጎንደር የፋሲል ከነማ ዛሬ እንግዲህ በጎንደር ከብዙ ከአዲስ አበባ እንደዚሁም ባህር ዳር የተለያዩ ሀገሮች ቆይታ በኋላ ወደ ጎንደር ተመልሶ በጣም ታላቅ የሆነ አቀባበል ተደርጎለታል። ፋሲል ከነማ እንግዲህ የመጀመሪያ ዋንጫው ነው ኢትዮጵያ ፕሪሚየር ሊግ ማለት ነው በሚገባ መልኩ በልቶ ዛሬ እንግዲህ በተወዳጇ ጎንደር ከተማ ተገኝቶ በጣም ብዙ ሺህ ደጋፊዎቹ ፊት ዋንጫውን ከፍ አድርጓል። ፋሲል ከነማ እንግዲህ የኢትዮጵያን ፕሪሚየር ሊግ ከአንጋፋው ቡናና እንደዚሁም ጊዮርጊስ ነጥቆ በዚህ ዓመት ሻምፒዮን እንደምታወቃለን። ለአጼዎቹ እንግዲህ መልካም እድል እንላለን። ለዛሬ ያዝንላችሁ መረጃ ይህን ይመስላል። አዲስ አወቶች ነን። ደግሜ እስከማገኛችሁ ሼር፣ ሰብስክራይብ፣ ላይክ በማድረግ እኛ ቤተሰብ ይሁኑ። የነገሱ ይበላን። በያላችሁበት ጤና ይስጥልኝ። እናመሰግናለን። መልካም ምሽት።